ለጥያቄ ታስፈልገናለች። ወደ ማረፊያ ክፍል ወሰዷት። ልጅ ጠበቃው መንገር ላይ ነው። አታስብ ከዚህ አስወጣሻለሁ። እሺ አታስብ። እኔ ምንም አልተጨነቅኩም። ለራሴም ሆነ ያቀተኝም። እሺ ራስን ጠብቅ አባዬ። ምን ተፈጠረ? ምን ሆነሽ ነው? ችግር አለ እንዴ? አሊ የረሳነው ነገር የለ? ምንድነው? አሁንም ማስሊን እንዳገባሃት ነው? አይ እሱ ያለቀለት ጉዳይ ነው። ማለቴ ሁሉንም ነገር ነገን ጨርሰዋለን። አሁን ደውላልኝ ካስሊ ጋር ስለዚህ ጉዳይ ያወራን ነበር። አረባከ? ምንም ነገር ሳትቃወም? አልተቃወመች። ራሷንም ለማጥፋት አልሞከረችም? አይ ነገር ራሷን ፈልጋለች። አአ አንዴ መጣው። እንኳን ደስ አላችሁ ልጆች። እናመሰግናለን። እሺ አሊ እንዴት ነው አሁን? በደንብ ረካ? አዎ አዎ ረክቻለሁ። በፊት ስትጠይቅህ እምቢ ብላህት ነበርና አዝና ነበር። ነስሪንም እንደዛ አድርጋ ነበር። ይሄ ድብቅ ዘዴ ምናምን መሆኑ ነው እንዴ? ኃይለኛ ሴቶች እንደሆኑ ያሳዩ ነው። ማለቴ ያው ኃይለኝነታቸውን ማሳየት የሚችሉት እኛ ላይ ነው። ታውቃለህ ግን ደሪን ምንም ነገር ማድረግ አይጠበቅባትም ነበር አባዬ። አሊ በቃ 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 ተው። በፈጣሪ ተው። አሁን እንዳትጣሉ ነገሮች ከመወሳሰባቸው በፊት በቃ እኔ ልሂድ። አሊ ጀግናው አሊ ለመባል አንድ እርምጃ ቀረ። አንድ ግጥሚያ ብቻ። ይኸውልህ አባዬ ብዙ አትቸኩል። ምናልባት ላላሸንፍ ይችላል። ታሸንፋለህ፣ ታሸንፋለህ። ዛሬ ውድድሩ እንዴት እንደተቀየረ አይተናል። ካንተ ውጭ ማንም ሰው ይሄንን ማድረግ አይችልም። በራስህማ እምነት ይኖርህ ልጄ። ለማንኛውም ምን መሰለህ፣ ይሄ ጉዳይ ሁለታችሁንም ይመለከታል። በደንብ ስሙኝ አሊ። ስማ አሁን እኩል ስለሆነን የአባት ስማችንም እኩል ይሁን። ይሄ ምን ይመስልሃል? ነገ ወሳኝ ኩነቶች እንሄድና የሚያስፈልገውን ነገር እናድርግ። በእኔ ስም እንድትጠራ ፈልጋለሁ ልጄ። ሚስትህም ልጅህም በእኔ ቤተሰብ ስም እንዲጠሩ ፈልጋለሁ። በጣም ደስ ይለኛል። አዎ ይህን ነገር ቶሎ እንጨርሰውና ቀላሉን ስራ እናድርግ። እሺ እሺ። እንግዲህ ነገ አዲስ ቀን እንደሚሆን ተስፋ አደርጋለሁ። አሊ ቫርጊ። አያያይ ጀግናው አሊ ቫርጌ። ቋንዴ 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 ቆይ ቆይ፣ ሲሚት ምን ሆነ? ያንን ስም የሰጠሁት እኔ ነኝ። ግን ለምን አባቴ? ምክንያቱም ሲሚት ማለት ቦምቦሊኖ ነው። አሁን የሚጠቀመው ሲወለድ በተሰጠው ስም ነው። አሊ ሲሚት ቫርጌ። በጣም ያስቃል። ለማንኛውም አባዬ ስማ፣ አንድ ነገር ላማክር አስቤ ነበረ። ለምን ሰርጋችንን አንድ ላይ አናደርገው? ይቻላል። አባትና ልጅ አንድ ቀን አድርጎ ስራ መቀነስ ይቻላል። እኔ እንጃ፣ ነስሬንን መጠየቅ አለብን። ግን በእኔ በኩል ደስ ይለኛል። ሳሂን፣ ይሄ ምንድን ነው? እኔ እንጃ። ችግር የለም ብዬ ተስፋ አድርጋለሁ። ችግር የለም። ጉልጂ ተይዛ መሆን አለበት። ምናልባት ቃል እንድንሰጥ ተፈልገን ይሆናል። ማንኛችሁ ናችሁ ሳሂን? እኔ ነኝ። አብረህ መሄድ አለብህ። እባክህ መኪና ውስጥ ግባ። ክስ ተመስርቶብህ ነው ማለት? ቆይ ለምን? ሰው በማገት ክስ ተመስርቶብሃል። ወደ ጣቢያው መሄድ አለብህ። በል ፍጠን። አሊ! መጀመሪያ ይህንን ጠጣውና ከፊቴ ዞር አድርግልኝ። አይ አልፈልግም። አልገባኝም። አልፈልግም ማለት ምን ማለት ነው አሊ? እያቅለሸለሽኝ በመከራ እኮ ነው ያዘጋጀሁት። አንዳንዴ በጣም ነው የምትቀብጠው። በል ጠጣው። ሁሉንም ብላ። ግጥሚያ ልትሄድ እኮ ነው። አይ ግጥሚያ አልሄድም። ግጥሚያ አልሄድም። እሺ ግጥም ይሆን አልሄድም። በቃ ትቼ። አሊ የሌለ ነገር አታውራ። ያንን ሁሉ ጊዜ ተሰቃይተህና ተለማምደክ መጨረሻ ላይ ደርሰሃል። የቀረ ይሄ ነው። ስለዚህ ሂድ። ታያለህ፣ ደግሞ ታሸንፋለህ እና ጀግና ትባላለህ። ስሚ ደሪን፣ አባቴ አብሮኝ ሳይኖር ስለ ግጥሚያ ምናምን ግድ አይሰጠኝም። እሺ ታውቂያለሽ አይደለ? በእኔ ምክንያት ነው እስር ቤት ያለው። ግን ከእስር ቤት ይወጣል። አሊ አሁን 10 ቀን ሆኖታል። ጠብቅና ቢያንስ ችሎት ይቅረብ። ይኸውልሽ በእኔ ምክንያት ነው ተመልሶ የገባው። እሺ አሊ እባክህ እንደዚህ አትሁን። እዚህ ደርሰህ ተስፋ ከቆረጥክ አባቴ የበለጠ ነው የሚያዝነው። ግን ደግሞ እሱን ብሰማ ኖሮ እውነቴን ነው አንዱም ነገር አይፈጠርብንም ነበረ።
ባልፈርምና ያንኑል ባልዋዋል ኑሮ ብዙ ነገሮች ይቀየሩ ነበር። አፈሪ ብሎ ቆይ ግን ይሄንን አስበሽዋል? አባትሽ ወደኛ ባይልካቸው ኑሮ አባት ይሄን እዛ ቦታ ላይ አይገኝም ነበር። አሊ ሁሌ መልሰ መላልሰ እዛው ላይ ነህ። ሁሌ አባትሽ እንደዚህ አድርጓል ይያልክ ልትወቅሰኝ ነው አሊ? ይያልኩ ያለሁት አንቺን ለማስከፋት አይደለም፣ ግን አባትሽ ሁሉም ችግር ውስጥ እጁ አለበት። በቃ ሁሉም ነገር ያበላሽ። ተው በቃ ዳሪን እርሺው። ምንድነው ቆይ ማውራው? እኔ ምንም አላወራሁም። ከጠዋት ጀምሮ ከራስ ጋር እያወራህ ነው ያለኸው። እሺ ለማንኛውም አልሄድም። እሺ በሞትም አላደርገው። አባቴ እንዲሆነው አልሄድም። ግጥሜ ይቅርብኝ። በዚህ ሰዓት ተጋጥሜ ያሸነፍ ተሸነፍ ምንም ትርጉም የለው። ምንም ዋጋ የለው ለእኔ ያ ምንም። እሱ ቆሞ እስካላየኝ ድረስ አሸነፍኩ አላሸነፍኩ ለእኔ ጥቅም የለውም። ሁሉም ነገር እሱ ሲኖር ደስ ይለኝ። በቃ አለቀ፣ አልሄድም። ሻይ ላምጣ በቃ። ቁርስ ተዘጋጅቷል። እሺ በቃ አሁኑኑ መጣው። እኔ ልጅ ትላንት ማታም እንቅልፍ እምቢ አለሽ አይደል? አንተንም እንቅልፍ ነሳው እንዴ? እማዬ እኔ በጣም ከፍቶኛል። ለምንድን ነው ጀግናውን ማየት የማንችለው? ምን እናድርግ፣ ህጉ ነው። እኔ ልጅ በጣም ብዙ ልነግረው የምፈልገው ነገር ነበረኝ፣ ግን ደብዳቤ ይቻላል አይደል? አሪፍ ደብዳቤ ጽፌያለሁ። አረ ላንብብልሽ እማዬ? ቆይ በኪስ ይዘኸው ነው እንዴ ውዴ? አዎ አሁን ከቁርስ በኋላ ሂጅ ስለምልክለት ነው። ብዙ ረጅም አይደለም፣ አታስቢ። ጀግናው እንዴት ነህ? ደህና ነህ ብዬ ተስፋ አደርጋለሁ። ለእኔ ብለህ እስር ቤት ስለገባ አዝኛለሁ። በሌላ በኩል ደግሞ ደስተኛ ነኝ፣ ምክንያቱም እንዲህ ትልቅ መስዋዕትነት የሚከፍልልኝ ሰው እንዳለኝ አውቄያለሁ። ፈጣሪ ካንተ ጋር ይሁን። አሁን እዛ ብትሆንም ሁሌም አብረኸኝ እንደሆን ካውቃለሁ። ይሄ በራስ መተማመኔን እየሰጠኝ ነው። አሁን በጣም ጠንካራ የሆንክ ያህል እየተሰማኝ ነው። ይህንን እየጻፍኩልህ ያለሁት አንተን ያስደስተዋል ብዬ አስቤ ነው። እና በጭራሽ እንድታዝን አልፈልግም። የእናቴን ደስታ መልሰልኝ ፈይሰል። ከማንም በላይ ኮራባለሁ። ስለ እኛ አትጨነቅ፣ እኛ በጣም ደህና ነን። አንተ እስክትመለስ ድረስ እናቴን እንደምንከባከባት ቃል ገባለሁ። በጣም ናፍቀኛል። ደብዳቤን ከመጨረሴ በፊት እጅን እስማለሁ። ና ወደዚህ፣ ና ና፣ የኔ ውድ የኔ ልጅ። ደብዳቤህን ላክለት አሁኑኑ። ደብዳቤህን ላክለት። ሳሂንን በጣም እንደሚያስደስተው እርግጠኛ ነኝ። ዛሬ ወንድሜ አሊ ቢያሸንፍ ደስ ይለኛል፣ ሳሂንም ደስ ይለዋል። ያድርገው። እስኪ ግጥሚያውን ሄደን እናያለን አይደል? ቬይሰል እባክህ እንዳታስገድደኝ የኔ ውድ። እኔ መውጣት አልፈለግኩም። ግን እንዲህ አትሁኝ፣ ጭንቀት ውስጥ አትግቢ። ተይ፣ ደክሞኝ ነው ቬይሰል። አንተ ከፈለግክ ከአባቴ ራውፍ ጋር መሄድ ትችላለህ። አይሆንም፣ አንቺም ትመጫለሽ። ጀግናው እዛ እንድትገኝ ይፈልጋል። ደግሞ እጮኛው ስለሆንሽ አንቺ ተወካይ ትሆኛለሽ። አንድ ላይ ነው የምንሄደው። በይ ተነሽ እማዬ፣ ተነሽ፣ ተነሽ። እሺ፣ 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 ተነሽ፣ በቃ ተነሽ፣ ተነሽ። ቬይሰል፣ እሺ፣ እሺ፣ እሺ። እሱን አትውሰዱት። ለእኔ ሲል ነው እንደዚህ ያደረገው። እኔን ለማትረፍ ብሎ ነው። እባካችሁ ጀግናው እኮ ነው ፖሊስ። እዚህ ዓለም ላይ እንደሱ ጥሩ ሰው የለም። እባክህ ሰው ለመጉዳት ብሎ ያደረገው ነገር አይደለም። እኔን ከመጥፎ ሰዎች እጅ ሊያድነኝ ብሎ ነው። አባቴ ለመሆን ሲል ነው። እባካችሁ አንዴ እኔን ስሙኝ። ጀግናውን አትውሰዱት። እማዬ፣ እማዬ፣ በእናትሽ የሆነ ነገር በይ። ጀግናውን እንዳይወስዱት አድርጊ። እንካ ጀግናው። አመሰግናለሁ። ትልቅ ቀን ነው። ልጅ ግጥሚውን ያሸንፋል። ያድርገው። አታስብ፣ ፈጣሪ ይረዳዋል።
ሳሂን ቫርጊ ጠያቄ አለ። ልጄ መሆን አለበት። ቀስ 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 አትቸኩል ይፈስባል። ከግጥሚያው በፊት ላይ አይፈልጎ ነው መሰለኝ። እንድትመርቀው ነው የመጣው። እኛም ፈጣሪ ይርዳ እንዳልነው ነገር አመሰግናለሁ። በልሂድ። አመሰግናለሁ። ደግ ነው። ከልክል ነው አባቴ። ረስቸው ነው። እንኳን ደህና መጣ። አመሰግናለሁ። የእስር ቤቱ አለቃ ምስጋና ይግባው ብቻዬን እንዳናግር ፈቀደልኝ። ሰላም ነው? እንዴት ነህ? እንደምታየው ደህና ነኝ። እናንተ እንዴት ናችሁ? ፈጣሪ ይመስገን ደህና ነን፣ ደህና ነን። ልጆቹም ወይዘሮ ነስሪንም ሁላችንም ደህና ነን። በጣም ሰላም ብለውሃል። ስለ አንተ እያሰብን ነው። ምንድን ነው የሚፈጠረው? እንዴት ነው ነፃ የምትወጣው? ማለቴ ሁሌም የምናስበው ስለ አንተ ነው። ምን እንደሚፈጠር አላውቅም። እስኪ አንዴ ፍርድ ቤት ልቅረብና እናየዋለን። ለእሱም የተወሰነ ጊዜ ቀረዋል። አዎ ልክ ነህ። ምን ማድረግ እንችላለን? ቁጭ ብዬ እጠብቃለሁ። አሊ እንዴት ነው? ደህና ነው። ዛሬ ጠብቄው ነበር። ማለቴ ከግጥሚያው በፊት መጥቶ የሚያገኘኝ መስሎኝ ነበር። ያው በጣም አዝኗል አሊ። አሁን ራሱን ነው ጥፋተኛ እያደረገ ያለው። ልቡ በጣም ተሰብሯል። ማለቴ እንዴት ማለት እንዳለብኝ አላውቅም። እኔ እንደገባኝ ከሆነ ፊትህን የማየት ጥንካሬ የለውም። ሊያብድ ትንሽ ነው የቀረው። እብድ የሆነ ልጅ። ለማንኛውም አባቴ አሁን ስለ እኔ አይጨነቅ፣ ውድድሩ ላይ ማተኮር አለበት። ዛሬ ግጥሚያው ላይ አይሄድም። ምን? ትናንት ማታ ብዙ አብተህ ነበር። እውነቱን ለመናገር ሐሳቡን የሚቀይር አይመስልም። ጀግናው አባቴ ሳይኖር አልሄድም እያለ ነው። የማይሆን ነገር ሲያወራ ዝም አትበለው እንጂ። በቃ ወስኗል። የእሱ ውሳኔ የራሱ ጉዳይ ነው። ምን ማለት ነው? አሁን ተስፋ ይቆርጣል እንዴ? አይደረግም አባቴ፣ በጭራሽ አይሆንም። እንቅፋት የሆኑ ብንን ለማናደድ ብቻ ውጣና በሙሉ አቅመ ተጋጠም በለው ብዬው ነበር። ልጄ እንዲህ ስታደርግ ጠላቶች ነው የምታስደስተው፣ ስለዚህ ሂድ አልኩት። ግን አየህ፣ የአባቱ ልጅ ነው፣ ሁሌ የሚሰማው ራሱን ብቻ ነው። አይሆንም አባቴ፣ አይ አይሆንም። መገኘት አለበት። ምንም ቢፈጠር እዛ ግጥሚያ ላይ ይገኛል። እንዲህ አድርገውን እኛን ማስቆም አይችሉም። ያ ከሚሆን ሞት ይሻለኛል። የእኔን ሕይወት የሰረቁኝ ሰዎች የአሊልም ሕይወት ማበላሸት አይችሉም። ተረጋጋ አባቴ፣ ግጥሚያውን መሄድ አለበት። እሺ፣ አሸንፈም ተሸነፈም እዛ ግጥሚያ ላይ መገኘት አለበት። መሸነፍ የለበትም። በተጋጣሚው ሳይሆን በጠላቶቹ ነው። ደህና አደርክ? እንዴት ነህ? ትንሽም ቢሆን አሁን ተረጋጋ። አይ አሁን በቀላሉ መረጋጋት የምችል አይመስለኝም። ጊዜ ያስፈልግሃል መሰለኝ። አሁን ከዚህ መሄድ አለብኝ። ምንድን ነው ከክፍልህ ዕቃ እያወጣህ ነው? ምክንያቱም ከዚህ ልሄድ ነው። ምን? በቃ ዛሬ ዝውውሩን እናደርጋለን። ቀሪውን ድርሻዬን ላስተላልፍና እንለያያለን። ለሁለታችንም የሚጠቅመን ያ ነው። አይ አሁን አይሆንም ዩጊት፣ አትችልም። እሄዳለሁ። ሁሉንም ነገር እንዴት ትተህ መሄድ አትችልም? ዛሬ ማታ የሚጫንቃለ የመጨረሻ ስሬ ነበር። የተጫኑ ጠዋት ነበር እና አለቀ። መርከቡ ዛሬ ማታ ይሄዳል። አሁን ከዚህ ውስጥ ወጥቻለሁ። የቀረው ነገር አንቺ ከአቶ ሉዊጂ ጋር ሆነሽ ጨርሽ። እኔ ወጥቼበት ስራውን እየሰራሽ በጣም ብዙ ገንዘብ ታገኛለሽ። ከዚህ በኋላ ያስፈልገኝ ዩጊት፣ ሁሉም ሰው ገንዘብ ያስፈልገው። እኔ ብዙም ፍላጎት የለኝም። ሁሉም ነገር ያንቺል። ሁሉም ነገር ቆሻ። አቶ ሉዊጅስ ምን ይላል? ታውቂያለሽ፣ ምንም አለምን እኔ ግድ አይሰጠኝ። በእርግጠኝነት በጣም ይናደዳል። አትሰሚም እንዴ? እኔ አያገባኝም አልኩሽ እኮ የለውበት። ሄሎ፣ ሁሉም ነገር ሰላም ነው? መርከቡ ዛሬ ማታ መንገድ ይጀምራል። አዎ መጠቆም ይችላል።
ሄሎ አሊ የኔ ውድ ልጅ አባዬ ብዙ ሰዓት የለኝም ስማኝ ባጭሩ ልንገርህ እንዴት ነህ አባዬ ያንተ ነገር በጣም አስጨንቆኛል ደህና ነኝ አሊ ደህና ነኝ ስለኔ ምንም አትጨነቅ አባቴ ራውፍ ግጥሚያውን እንደማትየር ነገረኝ አባዬ አሁን እባክህ አታስገድደኝ አንተ ሳትኖር የማይሆን ነገር ነው አንተ ሳትኖር ግጥሚያ ብሎ ነገር የለም እና ማሸነፍም አልፈልግም በደንብ ስማኝ ልጄ ስልኩ ሊዘጋ ይችላል አሊ አሁን ቶሎ ብለህ ስፖርት ቤት ሂድ የጠረጴዛውን የላይኛው መሳቢያ ስትከፍተው ቁልፍ ታገኛለህ የካዝናው ቁልፍ ነው ካዝና ውስጥ ምን አለ አይ ከካዝናው ስር የእንጨት ሳጥን አለ እሱን የእንጨት ሳጥን ውሰደው ስማኝ የእንጨት ሳጥን ነውና ሄሎ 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 አሊ ሄሎ አሊ ፈጣሪ ሆይ ኡፍ ለቬይሰል ቂጣ በእንቁላል ሰራለት አስቤ ነበር ግን ይሄ ቀለኛል ብዬ አሰብኩ መስራቱ አይደክምሽም ማለት ነው የሰፈር ጫዋታ መጫወት አልሰለቸሽም አማዬ ስለ ሰፈሩ ገና አላወቅሽም ለዛ ነው እንደዚህ የምትናገሪ እዚህ እንደዚህ ነው ለምሳሌ ድግስ ሲኖር ወይ የሆነ ሰው ሲጨነቅ ወይ ሲያዝን ሰዎች እንደ አይነት ጥሩ ነገር እየሰሩ ይወስዳሉ የቅርብ ሰው መሆንሽም በዚህ ነው የምታሳዩ በዛ ላይ እሷ ባትወደኝም የእሷን ኬኮች ብዙ ጊዜ በልቻለሁ ምን አይነት እድለቢስ ሴት ናት አዎ ልክ ነሽ ልክ ቀለበት አድርጋ ደስተኛ ልትሆን ስትል ተፈጠረ ለየት ያለ ነገር ነው አይደል አንዳንድ ሰዎች ደስተኛ እንዳትሆኑ ተብሎ የተፈጠሩ ነው የሚመስሉት በጭራሽ አይሆንላቸው ጥፍር ቀለም ማስለቀቅ ያለ አይደል በቃ እኔ ጥፍሬን ላስለቅቅ Hello. ምን ነው ከስር ከስር ብታጸጂ? በጣም እያቆሸሽ ነው የምትሰሪው በጣም። ወይ ማዬ በቃ እኔ ማደርገው ነገር መቼ የማይጠምሽም አይደል? አምላኪ ሆይ ማን ነው የሚደውለው? ሄሎ አቤት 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 አንቺ ነሽ የደወልሽልኝ? አንተ እኮ ነህ የደወልከው። አየኔ ምን ቤት አንቺ ደውለሽ ተዘጋ። ከዛ ነው እኔ መልሼ የደወልኩት። እኔ ለማንም አልደወልኩም። ደቂቃ ማይሞላም እኮ አሁን ነው በዚህ ስልክ የተደወለልኝ። እንደዛ ነው? አዎ እንደዛ ከሆነ ይቅርታ በስህተት ነው። ምንድን ያደረግሽው? ጨርሼ ምድጃው አስከተትኩት። ከዚህ በላይ አታናጅኝ አስሊ። ምንድን ያደረግሽው ይያልኩሽ ነው? ምን ችግር አለው? ደህንነቱ ያሳሰበኝ ነበር ስለዚህ ድምጹ መስማት ፈለኩ። ከዛ በቃ ደወልኩለት። እስቲ ንገሪኝ ቦዘኔ ምን ሆኖ ደስ የሚልሽ አስሊ? እባክሽ አታበሳጭኝ። ቦዘኔ ምናምን አይደለም። ህይወት እሱ ላይ ትንሽ ጨክናበታለች። ብቻውን ብዙ ጊዜ ተሰቃይቷል። የሚያሳዝን ሰው ነው። ማንንም ሳይወደው በሰላም ለመኖር እየተሰቃየና እየታገለ ነበር። በእንዲህ አይነት ሁኔታ ያደገ ሰው ደግሞ እንከን እንዳይኖር መጠየቅ ከባድ ነው አይደል እንዴ? ታዲያ ምን ያድርግ? መጥፎነታ ብሎ ተፈረጃል ያ ደግሞ ለሱ በጣም ከባድ ነው። አረ ባክሽ። አዎ እነቴን ነው። ግን ደግሞ ሰዎች ምን ሰጥተውት ነው ከሱ በሚላሹም ይጠብቁት? አስሊ እነቱን ንገሪኝ ይሄ ልጅ ወደሽዋል እንዴ? አረ ተይ ለምን እንደዛ አሰብሽ? ምን አውቃለሁ። ራስሽን ግን አስተውለሽዋል? ለሱ በጣም እየተከራከርሽ እኮ ነው። አይኔ ልክ ያልሆነ ነገር እንዲደረግበት አልፈልግም። ማለቴ በቃ በእኔ ምክንያት እንዲያዝን አልፈልግም። አለቀ።
በቃ አሁን ሌላ ኬክ ልስራ። አዎ ሌላም ኬክ ስሪ። ግራ ገብቶኛል። በቃ ልሄድ ነው። በሚያስፈልገኝ ጊዜ ቤትህን ከፍተልኛል። እንዴት ብዬ እንደማመሰግን አላውቅም። ምንም ችግር የለው። ግን እንደዚህ አትሆን እሺ ቦራ። የግድ መሄድ አለብኝ። ከቆየው ላንተ ጥሩ እያደረግኩ አይሆንም። አንተ መጉዳት አልፈልግም። ስለዚህ መሄድ አለብኝ። ታውቂያለሽ፣ ማንም ሰው እኔን ሊጎዳኝ አይችልም። ምክንያቱም እኔ ምንም ልብ የለኝም። ደናሁን አንተ ጣላንም እኮ ቢያንስ ቻው በለኝ። እሺ ቻው ደናሁን። ሳሂን ብዙ አሰብኩበትና ወስኛለሁ። የምትለው ነገር ሁሉ ይሁን። በቃ ከዚህ ንጥፋ። ይሄ ስቃያው ማብቃት አለበት። እነዚህ ፍራቻዎች ማብቃት አለባቸው። ለልጃችን ሲባል፣ ለአሊያ ወደፊት ህይወት ሲባል እዚህ ጋር ማብቃት አለበት። ማንነቴን ታስተውሰኛለህ እና ተስፋ ለመቁረጥን ታስተምረኛለህ። አሊንም እንድታስተምረው ፈልጋለሁ። ትክክለኛ የወላጅ ፍቅር እንዴት እንደሆነ ይወቅና ባንተ ይውጣ እና ህይወት ባንተ ክንፍ ስር እንዴት እንደሆነች ይወቅ። ልክ እንዳንተ ሀቀኛ ቆራጥና ደፋር ልጅ እንዲሆን ፈልጋለሁ። የማያውቀውን ያወራ ካቋሙ ይወጣ ሰው እንዳይሆን ካንተ ጋር ማደግ አለበት። እኔም ለሱ ምንም አይነት ነገር ውስጥ ገብቼ ለመጋፈጥ አሁን ላይ ወስኛለሁ። ከዚህ በኋላ ምንም ነገር አይለየንም። እመጣለሁ ሳሂን፣
ሶስታችንም አንድ ላይ አዲስ ህይወት እንጀምራለን። ፍቅራችን ከምንም በላይ ትልቅ ነው። ሁሌም እንደምትለው ተስፋ መቁረጥ አይቻልም። ማንንም ምንም እንቅፋት ቢሆንብን ከባድ ምጃዎችን እንወስዳለን። ህይወታችንንና ልጃችንን ከምንም ነገር እንጠብቃለን። ቃል ገባልሃለሁ፣ እመጣለሁ ሳይሆን አሊ የናቴ ደብዳቤ ዛሬ የእጅ ጽሑፏን አየሁ እና ድምጿን እንደሰማሁት ነው የተሰማኝ። እንደነካሁት ነው የተሰማኝ። ደሪ ግጥሚያውን ይሄዳል። ስሚ፣ ያው ዛሬ ብሸነፍም ሆነ ባሸነፍም ዛሬን ማምለጥ አልችልም። ሄጅ ይጋጠማል። ተስፋ አልቆርጥ። እናትና አባቴ እነሱ ብዙ እንቅፋት ቢያጋጥማቸው ምንም ተስፋ አልቆርጡ። ለእኔ ሲሉ እነሱ በጣም ጠንካራ ነበሩ። እናቴ ሞተች፣ አባቴ ደግሞ ሙሉ ልጅነቱን እስር ቤት አሳለፈ። ዛሬ ለአባቴ ሳይሆን ለእናቴ ስል ይህንን ማድረግ አለ። እኔም እንደነሱ በጭራሽ ተስፋ አልቆርጥ። ዛሬ ተስፋ ከቆረጥኩ ወደፊት ምንም ነገር ቢፈጠር የልጄን አይን ማየት አልችል። አሁን ነው የገባኝ። እሺ እና በቃ እንደዛ ከሆነ እንሂድ። የአባቴን ጓንት አድርጌ ነው የምጋጠመው። ልብሶች አስገብቼልሻለሁ፣ ገንዘብም አለ። አመሰግናለሁ። ግን ፊትን አስተካክል። አንተን ባገኘው ቁጥር እየከፋኝ ነው። ይሄውልህ፣ አንተን ካገኘው በኋላ ሁሌም ለሁለት ሰዓት ወደ ራሴ መመለስ ይከብደኛል። ምን ላድርግ ልጄ? አንቺ እዚህ ሆነሽ ሳይሽ እኔም አዝናለሁ፣ በጣም ከፍቶኛል። አንቺ እስር ቤት መግባት ያለብሽ ልጅ ነሽ። በቃ አስገቡኝ። ይህን ፈልገሽው ነው? በድርቅናሽ ምክንያት እኮ ነው። እስኪ አትጀምረኝ አባዬ። ስሚ፣ ክሳችንን ካነሳን እነሱ ምናልባት ተስፋ ይቆርጥ ይሆናል። ከዛ ከእስር ቤት ትወጫለሽ። አይ አባዬ፣ በጭራሽ የማይሆን ነገር ነው። እነሱ ደስ እንዲላቸው አታድርግ። የአሊስ ሚዝ እንግዲህ ከዚህ በኋላ ጀግና መባል ይናፍቀዋል። ውዱ ጀግናው ከጎኑ ሳይኖር በእርግጠኝነት ጭንቅላቱ ተነክቶ ቁጭ ብሏል። ጸጸቱን ራሱ አይችለውም። ግጥሚያው ለመገኘት አይችልም። ብሄድም እንኳን ማሸነፍ አይችልም። እርግጠኛ መሆናት ሲሆ አሊ ጎበዝ ቦክሰኛ ነው። እኔ የምለው ግን ቆይ፣ የማን ደጋፊ ነህ? ንገረኝ እስኪ። ምን አይነት ጥያቄ ነው ጉልቺ? ቆይ ክሳችንን እናንሳ እያልክ ነው? እና አሊ ጥሩ ቦክሰኛ ነው ትላለህ? እዚህ የመጣው ልታናድደኝ ነው እንዴ? እንዲህ ከሆነ ከዚህ በኋላ በድጋሚ እዚህ እንዳትመጣ። እውነት በጣም እያበሳጨኝ ነው። ስምኝ፣ ይገባኛል አንቺን እንዴት አምነሽ። ግን አይ ምንም አልገባም። በጣም ልክ ነህ እኮ። ግን ምንም ቢሆን መሸነፍ አልፈልግም አባዬ፣ መውረድ አልፈልግም። ያ ቲኪን የሚባል ሰውዬ ሲያስፈራራን ምንም አላልክም። እሱ ሳያንስ ደግሞ አሁን ጭራሽ ለነዛ ተራ ሰዎች እጅ እንስጥ እያልከኝ ነው? የእውነት ከዚህ በኋላ እንዳትመጣ።
ይኸውልህ ከዚህ በኋላ ላይ አልፈልግም እንደውም በቃ ስፈታ እንገናኛለን። ቆይ አንዴ ጉልቺ። ክፈችልኝ ጉልቺ። ጠንቋል እንዴ? እኔ እንጃ። ውስጤ ደንዝዟል። ምንም እየተሰማኝ አይደለም። ልጃችን በጣም ጓጉቷል። ያለማቋረጥ እየተገላበጠ ነው አይደል? አታስብ አባት፣ ያሸንፋል እያልኩት ነው። እሱ ግን ምንም አይሰማኝም። ምናልባት ከሆኑ ደስታውን እየገለጸ ይሆናል። ሊሆን ይችላል። አሊያ አባት እዚህ ላይ ይገኝ ይችላል፣ ግን ልቡ እዚህ ካንተ ጋር ነው ያለው። አውቃለሁ አውቃለሁ። በጣም እተማመንብሃለሁ። አሊ ልጄ፣ ዝግጁ ነህ? አሊ ከዚህ ዝግጅት በኋላ ግጥሚው ይጀምራል። ተመልካቾቹ በጣም ጓጉተዋል። ሊጀምር ነው ወይ? የኛዎቹ ደጋፊዎች ሁሉም እዚህ ተገኝተዋል። ልቤ በጣም እየመታ ነው አሊ። ልቤ ሊወጣ ነው። ልጄ ምንም አታስብ። ማንነትህን አሳያቸው። የኔ ልጅ ታሸንፋለህ። አታስብ፣ ታሸንፋለህ። የጀግናው ልጅ ጀግና ትባላለህ አሊ። በልጄ አሁን ተዘጋጅ። ደህና ነሽ እማዬ? ደህና ነኝ የኔ ልጅ። አሁን ትንሽ ደስ አለሽ አይደል? ብሎኛል ብሎኛል። እዛ ጋር የተመቻት አይመስለኝ። እውነቱን ለመናገር አይታየኝም ወንድሜ። ቦታን ቀይር። ምንም የሚታይ ነገር የለም። ዝም ብለሽ ቁጭ በይ። በደንብ ተመችቶሻል መስሪ? አዎ በጣም። ሄድ እንጂ ውድድሩ ሊጀምር እኮ ነው። ምን ታፈጣለህ እዚህ? በቃ ሊሄድ ነው። እሺ እሺ አልኩ አይደለም። ስራ አለው እሱ እዚህ ይጎለታል። ስታፈጫ አንገትሽ እንዳይሰበር። ለምንድነው ሌላ ነገር የማታየው? ለምንድነው እኔ የምታየኝ? የት ነው የምትሄጂው? መጣሁ። አንቺን እኮ ነው ቦራ። ቦራ ቆይ ቦራ። አቤት። በጣም ይቅርታ፣ እኔ ሌላ ሰው መስለኝ ነው። በጣም ይቅርታ። አይ ምንም ችግር የለውም። ለእስር ቤት ኃላፊው ነገርከው? ምን አለ? ትልቅ እንግዳ አለበት እናም መግባት አልቻልኩም። ፈጣሪ ሆይ መደወል አለብኝ። እባክህን አንተ ብትፈቅድልኝስ? ምን አለበት እባክህን? እኔ አልፈቅድም። ዛሬ እናንተ ተራ ነበር እና ሁላችሁም አውርታችኋል። ሌላ ስልክ ማውራት አለብኝ። በጣም ትልቅ ጉዳይ ነው፣ ማለቴ አስቸኳይ ነው። ልክ ነው። ዛሬ ልጁ የፍጻሜ ግጥሜ ያለው ምን አለበት? እሺ በለው ልጄ። አልችልም፣ አታስጨንቁኝ፣ ሂድ። ፈጣሪ በቃ አሁን ሊጀምር ነው እንግዲህ። ስሙ ሰዎች፣ ይሄ አይገርምም? አለቃችን ምን አይነት ክፉ ሰው ነው? አንድ ስልክ እንኳን አይፈቅድልንም። ማውራት አለብኝ። እዚህ ሆኜ ማበዴ ነው። አሊ ይጋጠማል አይጋጠምም የሚለው ማወቅ አለብኝ። እንዴት ያሳዝናል። ሰውየው እኮ ተጨነቀ። ወንድሜ ወንድሜ፣ በል አሁን እኔን ምታኝ። ምን? እባክህ በፈጠረ ይቅር በለኝ። በልና ምታኝ፣ ከዛ ነገሩ ይቀላል። ኧረ ዞር በል ሰውየው፣ ካለምንም ምክንያት አልመታም። ፈጣሪ ጀግናው፣ በፈጣሪ ምታኝ አልኩ። ወንድሜ እባክህ ዞር በል፣ ለራሴ ያለብኝ ችግር ይበቃኛል። በእኔ ውንብ ምታኝ፣ ከዛ በኋላ እኔ ስልክ አገኝልሃል። ጀግናው በል ምተው፣ በቡጢ በለው። በጭራሽ አይሆንም እንዴ! ምታኝ እያልኩ እኮ ነው፣ በፈጣሪ ምታኝ። እባክህ ምልህን ስማኝ። የእኔ ወንድም አልመታህም አልኩ እኮ። አሰማኝም እንዴ? ምን አይነት ሰውን አንተ! በፈጣሪ ስም
አንተ ምን ያደረክ ነው? እብድ ነህ እንዴ? አንተም ቢካልክን የራሴን ወጋው። ስማ፣ ምን ያደረክ ነው? ያንን ቀው ሲውጥ ቶሎ ምጣው፣ ቶሎ በል ምጣው። እንዳትጠጉኝ። ትመታኛለህ ወይስ አትመታኝ? ወንድሜ እሺ፣ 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 ተው፣ መታሃለሁ። በቃ መታሃለሁ። በል ምጣኝ፣ ቶሎ በል። እሺ ወንድሜ፣ መታሃለሁ አልኩ እኮ። ምጣኝ፣ ምጣኝ። ወይኔ፣ አልተረፍኩም። ጠባቂ፣ ጠባቂ! ይህ ሰውዬ ስርዓት የለውም። አሁኑኑ ሐኪም ቤት ውሰዱ፣ ፍጠኑ! ሐኪም ቤት መሄድ እፈልጋለሁ። ይህን ሰውዬ ጭምጭ ነው። በቃ ቶ ቶ ቶ። ይቅርታ፣ በጣም በጣም ይቅርታ፣ ይቅርታ፣ ይቅርታ። ደሬኑ ዴኒ፣ እስቲ እንዴት እየሄደ ነው? እየተረጋጋ ይመስላል ግን ፈጣሪ እየመጣ ነው። የኔ ጀግና አሊ፣ ጀግና ጀግና። አቶ አሊ ጎን ለጎን ሁኑ፣ ፎቶ እናንሳችሁ። የፍጻሜ ግጥሚያችሁ ነው። ምን የምትሉት ነገር አለ? አንተ አውራ፣ ምክንያቱም ከግጥሚያ በኋላ ግጭ ስለማይኖርህ ማውራት አትችልም። ስለዚህ ደስ ያለህን አውራ። ለሁላችንም መልካም እድል። በደም ዞር ዞር ብለህ ተመልከት፣ ምክንያቱም ከትንሽ ደቂቃ በኋላ ይደበላልቅብሃል። እንደዛ አልክ? ጠቅልዬ ነው ምጎርስ አሊ ሲሜዝ። በፈጣሪ አሊ፣ ወደ ህኒክ በዳ ድጋሚ መነሳት እንዳትችል አድርጌ ነው ማስቀምጠህ። ሁለት ሆነ ብትመጣ አትችለኝ። ይህን ሰውዬ በደንብ ይዩት፣ በደንብ ይዩት እና ብዙ ፎቶ አንሱት። ከትንሽ ደቂቃዎች በኋላ በደንብ ልክ ስለማስገባው ፊቱ ከዚህ በኋላ እንደዚህ ሆኖ አታዩት። ምን እያለ ነው? እሺ እኔ ልጅ፣ ምንም ጠብ አያስፈልግም፣ ምላሱ ተመርዟል። ቶ እኔ ትክክለኛ ቦክሰኛ ነኝ። እዚህ የደረስኩት የአባቴን ስም ይዤ ሳይሆን በቡጤ። አባቴን እዚህ ውስጥ አታስገባው ሰውዬ። አሊ፣ አሊ፣ አሊ። ተመልካቾቻችን፣ የቱርክ ሻምፒዮን ወርቃማ ጓንት የመካከለኛ ክብደት ፍጻሜ ውድድር ደርሷል። በሰማያዊ መለያው ባሪሽ ተዋዳጅ አለ። በመቀጠል የሱ ተጋጣሚ በቀይ መለዮ ደግሞ አሊ ሲሚዝ። ሂድ በልጅ። በል ማንነትን አሳያቸው። ሂድን ያንበሴ ልጅ፣ ጀግና ተብለ ተመለስ። እኔ አሁን ለአባቴ ስል ይህን ግጥሜ ያሸንፋል። እኔ የሳይን ቫርጊ ልጅ ነኝ።